በእንግሊዝ ፕሪሚየር ሊግ ትላንትና ማንቸስተር ሲቲ ማሸነፉን ተከትሎና በቀዳሚ ለት ደግሞ ሊቨርፑል ከቶተናም ጋር ነጥብ መጋራቱን ተከትሎ የሊግ መሪነቱን በሶስት ነጥብ አስፍቷል። እነዚህ ሁለት ቡድኖች በአንድ ነጥብ ብቻ ልዩነት ነበር ተበላልጠው ይገኙ የነበሩት። ግን አሁን ማንቸስተር ሲቲ በሶስት ነጥብ ልዩነት ነው ሊጉን እየመራ የሚገኘው። ቢያንስ ፔፕ ጋርዲዮላ ጥቂትም ቢሆን ፎ የሚልበት እድል ያለው ይመስላል። ምክንያቱም በጎል ልዩነትም ሊቨርፑልን ስለሚበልጠው ምናልባት በቀጣይ ቢኖሩ ጨዋታዎች ላይ ሲቲ ቢያንስ መሳሳቻ አንድ እድል አግኝቷል። ያው የሚሳሳትበትና የሚሸነፍበት የጎል ልዩነት እጅግ በጣም ካልሰፋ በስተቀረ ጥቂትም ቢሆን ረፍት ያገኘበት ውጤት የተመዘገበ ነው የሚመስለው። በጣሊያን ሴሪያም የሁለቱ የሚላን ክለቦች ፉክክር እጅግ በጣም ደርቷል ብለን መናገር እንችላለን። 80 እና 78 ነጥቦችን ይዘው እነዚህ ሁለት ቡድኖች የመጨረሻዎቹ ሁለት ጨዋታዎች ላይ ተገኝተዋል። ትላንትና ኤሲ ሚላን ከመመራት ተነስቶ የላስ ቬሮናን ከሜዳው ውጭ 3-1 ሲያሸንፍ ሳንድሮ ቶናሊ ትላንትና ልደቱን እያከበረ ይገኝ ነበር። ወጣቱ ጣሊያናዊ አማካኝ አዲሱ አንድሪያ ፒርሎ እያሉት ይጠሩትም ነበር ይህን ልጅ እና የተጫዋች ሁለት ጎሎችን አስቆጥሯል። እነዚህን ጨዋታዎች እናነሳለን። በማድሪድ ደርቢም ደግሞ አትሌቲኮ ማድሪድ ከአመታት በኋላ ሪያል ማድሪድን አሸንፏል። ግን ለሪያል ማድሪድ ሽንፈቱ ያን ያክል ልዩነት የሚፈጥርበት አይደለም። የላሊጋው ሻምፒዮንነቱን አስቀድሞ ያረጋገጠ ቡድን እንደመሆኑ መጠን አጫጭር ጉዳዮችንም እናነሳለን። ከምናነሳቸው አጫጭር ጉዳዮች መካከል የፈረንሳይ ሊግ እጅግ በጣም አስደንጋጭ የሚባል ኪሳራ እንደገጠመው አስታውቋል። በ2019-20 ውድድር ዘመን እጅግ በጣም አስደንጋጭ የሚባል ኪሳራ በ2020-21 የውድድር ዘመን ከፍተኛ የሆነ ኪሳራ አጋጥሞታል። ከዛ ቀደም ከነበረው የውድድር ዘመን ምናልባት በ140% የጨመረ የኪሳራ መጠን ያጋጠመው እና እነ ፓሪስ ሳን ዠርመን በእንደዚህ አይነት ሁኔታ ሊጉ የሚቀጥል ከሆነ ከእንግሊዝ ክለቦች ጋር ተጫዋቾችን በማስፈረም ለተጫዋቾች ወፍራም የሆነ ደሞዝ በማቅረብ እንዴት ሊፎካከሩ ይችላሉ? የአውሮፓ ስልማቸው እንዴት ሊሳካ ይችላል? በሚል ከወዲሁ ጥያቄዎች እየተነሱ ነው የሚገኙት። ሌሎች አጫጭር ጉዳዮችን እንመለከታለን። እኛ እነዚህ መረጃዎች ወደ አድማጮቻችን እያደረስን ቆይታ ስናደርግ ከወዲሁ ያደረጉት እንዳሉት ሁሉ ሀሳብ፣ አስተያየትና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ እነርሱ እናደርሳለን። ይህንንም ደግሞ ስለሚያደርጉ ከወዲሁ እናመሰግናለን። የማንቸስተር ዩናይትድ ሽንፈት በጣም አስደንጋጭ ነው። ምናልባት ለሚመጡ አሰልጣኝ ደግሞ ከባድ ስራ ሊተውበት ይችላል የሚል መልእክትን አማኑኤል ከጎንደር አድርሶናል። ማንቸስተር ዩናይትድ አዋረደን ያውም በትንሽ ክለብ ተሸንፉ የሚል መልእክትን እያደረሰን ደግሞ ሙሌ ነው ከዲላ። እርግጥ ነው ማንቸስተር ዩናይትድ ቅዳሜ ዕለት በብራይተን ኤንድ ሆቭ አልቢዮን አሜክስ ላይ 4-0 ነው የተሸነፈው እና የማንቸስተር ዩናይትድ ተጫዋቾች ከጨዋታ መጀመር አንስቶ እረፍታቸውን ነበር ሲያስቡ የነበረው ብሎ መናገር ይቻላል። ምናልባት ክሪስቲያኖ ሮናልዶ ኋላ ላይ ደግሞ ተቀይሮ የገባው ኤዲንሰን ካቫኒ ጥቂት ዴቪድ ደሂያ ካልሆነ በስተቀረ ብዙዎቹ ተጫዋቾች የመጫወት እንኳን ፍላጎት አልነበራቸውም እና አሰልጣኝ ራልፍ ራግኒክ የውድድር ዘመኑን ሲያጠናቅቁ በጣም አስከፊ በሆነ መንገድ እንዳይሆን ከወዲሁ እየተሰጋላቸው ነው የሚገኘው። ቼልሲ ከሮማን አብራሞቪች እጅ ወጥቶ አዳዲስ ባለቤቶች ማግኘቱን ቅዳሜ ስናነሳ ነበር። 2.5 ቢሊዮን ፓውንድ ተከፍሎበት ቼልሲ ወደ አዳዲስ ባለቤቶች ተዛውሯል። ቶድ ቦየር ናቸው አዲሱ የቼልሲ ባለቤት። በእርግጥ እሳቸው ብቻ አይደሉም። ክሊር ሌክ የተባለ የአሜሪካ የፋይናንስ ተቋምም የቼልሲን 60% ድርሻ በመያዝ የለንደኑን ክለብ ከዚህ በኋላ የሚያስተዳድሩ ነው የሚሆነው። በአጠቃላይ ደግሞ የ1.75 ቢሊዮን ፓውንድ የኢንቨስትመንትም ፈሰስ ያደርጋሉ ለዚህ ክለብ ተብሏል። ግን የቼልሲ ግዢ ያው እስካሁን ድረስ በእንግሊዝ መንግስትም ሆነ በፕሪሚየር ሊጉ አስተዳደር አልጸደቀም። ምናልባት የሳውዲ አረቢያን የሳውዲ ፐብሊክ ኢንቨስትመንት ፈንድ የኒውካስልን ግዢ ያጸደቀው የእንግሊዝ ፕሪሚየር ሊግ አስተዳደር የዚህኛውንም የቼልሲንም ግዢ ውድቅ ያደርጋል ተብሎ አይጠበቅም። በፍጥነት ይህ ነገር ተጠናቆ ምናልባት እስከዚህኛው ሳምንት አጋማሽ ድረስ ይጠናቀቃል ተብሎ ነው የሚጠበቀው። የእንግሊዝ ፕሪሚየር ሊግ 36ኛ ሳምንት ጨዋታዎች እንደዚሁ ትናንትና ቀጥለው ተደረገው ነበር። አስቀድሞ የተደረገው የአርሰናልና የሊድስ ዩናይትድ ጨዋታ በአርሰናል 2-1 አሸናፊነት ሲጠናቀቅ ኤዲ ኒኬቲያ ጨዋታው በተጀመረ በ5ኛውና በ10ኛው ደቂቃ ሁለቱን የአርሰናል የማሸነፊያ ጎሎች ሲያስቆጥር ሊድስ ዩናይትድ ከሽንፈት ያልዳነበትን ጎል ደግሞ ዲየጎ ዮሮንቴ 66ኛው ደቂቃ ላይ አስቆጥሯል። የመጀመሪያው ጎል የሊድስ ዩናይትድ ተከላካዮች ወደ ኢያን ሜሊዬ ምናልባት በሊጉ ወጣቱ ወደ ሆነው የሊድስ ዩናይትድ ግብ ጠባቂ የመለሱለትን ኳስ ያን ሜሌ ኳሱን ተቆጣጠረ ለቡድን ጓደኞች መልሼ አቀብላለሁ ሲል ነው እንደዚሁ ጎል ያስቆጠረው። ኤዲ ኒኬቲያ በፍጥነት ደርሶበት ግብ ጠባቂውን ፕሬስ አድርጎ ያን ኳስ ካገኘ በኋላ ወደ ጎልነት የቀየረው እና ያው
በግብ ጠባቂው መፍረድም አይቻልም ያንን ኳስ ምክንያቱም ዝግጁ ሳይሆን የተቀበለው ኳስ ነው ከዛ ባሻገር ደግሞ የለምድ ጥረትም ያለበት እንደ ኤዲን ኬቲያ ያለህ ደግሞ ሰሞንኛ ጎል መንገዱ ያማረለት ፈጣን የሆነ ተጫዋችም ደግሞ ሲመጣልበት ያንን ኳስ ተረጋግቶ ውሳኔ መወሰን የሚችልበት አይነት አልነበረምና እነች ኳስ ተቆጥራለች ከዛ በኋላ የአርሰናል ተጫዋቾች አናቸው ቀጥሎ ነበር ጋብሪኤል ማርቲኔሊ ከግራ መስመር ያቀበለውን ኳስ ይሄው እንግሊዛዊ የ22 ዓመት አጥቂ ወደ ጎልነት ቀይሯታል አሰልጣኝ ሚኬል አርቴታም ከዚህ ጨዋታ ቡድኑን 3 ነጥብ አግኝቷል ግን አጥቃላይ የነበረው ጨዋታ ንቅስቃሴ ደግሞ ስትመለከት የአርሰናል ተጫዋቾች እጅግ በጣም የሚገርም የሚባል ጨዋታን ያሳለፉት ወደ በተደጋጋሚ የሊድስ ዩናይትድ ጎል ክልል ጋር ይደርሱ ነበር እንደዚህ ኳሶችን ይመክሩ ነበር ያው ተጨማሪ ጎሎችን ማስቆጠር ሳይችሉ ቀርተዋል ምናልባት በዚህ ጨዋታ ላይ ሉክ ኤሊንግ 27ኛው ደቂቃ ላይ በቀጥታ ቀይ ካርድ ከሜዳ ወጥቷል ጋብሪኤል ማርቲኒ ላይ በሰረው ጥፋት መጀመሪያ የቢጫ ካርድ ነበር ተመልክቶ የነበረው ግን የመሃል ዳኛው በቪዲዮ በታገዘ መልሶ እይታ ውሳኔያቸውን ሽረው በቀጥታ ቀይ ካርድ ከሜዳ አሰናብተውታል ምናልባትም ከዚህ በኋላ በሚኖሩ ጨዋታዎች ላይ ይህ ተጫዋች አይሰለፍምና የሉክ ኤሊንግ የሊድስ ዩናይትድ አምበል ይሄኛው ውድድር ዘመን አብቅቷል መሸነፉን ተከትሎ ሊድስ ዩናይትድ ወደ ወራጅ ቀጠና ወርዷል አርሰናል ደግሞ ባንጻሩ ከ35 ጨዋታዎች 66 ነጥቦችና 14 የጎል ክፍያ ይዞ አራተኛ ደረጃ ላይ ተቀምጧል ሶስተኛ ደረጃ ላይ ከሚገኘው ቼልሲ በአንድ ነጥብ ዝቅ ብሎ ነው የተገኘው እነዚህ ሁለት ቡድኖች እኩል ጨዋታዎችን ያደረጉትና ዘንድሮ በተረጋጋሚ ስናነሳ እንደነበረው የዘንድሮ የአርሰናል የውድድር ዘመን በተለየ ሁኔታ ሊነሳም ይገባው ነው በጣም ደካማ የሚባለው ድድር ዘመን ጅማሬ ነበር የነበረው በመሃልም ደግሞ የቡድን የውጤት መንገራገጮች ይገጥሙት የነበረ ቡድን እንደሆነ ተመልክተናል ግን ደግሞ አሰልጣኝ ሚኬል አርቴታ የቡድኑን ህብረትና እንደነን ተጠብቆ ወደ ውጤታማነት የመራበት መንገድ ቢያንስ አርሰናልን በቀጣዩ ድድር ዘመን በአውሮፓ ቻምፒየንስ ሊግ እንዲሳተፍ ያደረገው ነው የሚገኘው ይሄን ነገር ምናልባት በቀጣይ የቶተናምና የቼልሲ ውጤቶች ናቸው ሊወሰኑት የሚችሉት እንጂ አርሰናል በድሉ ሰፊ የሆነ ነው የሚመስለው እና እስከዚህም ድረስ ቡድኑ ማበረታት መቻሉ እጅግ በጣም የሚደንቅ ነው ብሎ ማንሳት ይቻላል ሊድስ ዩናይትድ ከ35 ጨዋታዎች 34 ነጥቦችና 35 የጎል ዕዳ ይዞ 18ኛ ደረጃ ላይ ተቀምጧል ከዚህኛው ውድድር በፊት በነበረው የውድድር ዘመን ነበር ወደ ፕሪሚየር ሊጉ ያደገው ከ16 የውድድር ዘመናት ቆይታ በኋላና የኤላንድሮ ታዳሚያን ፕሪሚየር ሊጉን ጣግበው ሳይመለከቱት ምናልባት ቡድናቸው ወደ ሻምፒዮንሺፕ ሊወርድ የሚችልበት እድል አለ አሰልጣኝ ማርሴሎ ቤልሳን ከዚህ ጋር በተያያዘ እንዳሰናበቷቸው እናውቃለን አሁን ላይ ደግሞ ጄዜ ማርሽ ቡድኑ እየመሩት ጥቂት መሻሻል አሳየ መስሎ ነበር ግን አሁን ላይ ቡድኑ ወራጅ ቀጠና ውስጥ ነው የሚገኘው ማንቸስተር ሲቲና ኒውካስል ዩናይትድ ያደረጉት ደግሞ ጨዋታ ስንመለከት ሲቲ ይህንን ጨዋታ 5-0 ሲያሸንፍ ራሂም ስተርሊንግ 19ኛውና መደበኛው ጨዋታ ክፍል ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ ተጨማሪ ጎል አክሎ ሁለት ጎሎችን አስቆጥሮ ለቡድኑ አሸናፊነት ትልቅ አስተዋጽኦ አበርክቷል ከዛ ባሻገር አምሪክ ላፖር 38ኛው ደቂቃ ላይ እንደዚሁም ደግሞ ሮድሪጎ 61ኛው ደቂቃ ፊል ፎደን ደግሞ 90ኛው ደቂቃ ላይ ጎሎችን አስቆጥሯል በዚህ ጨዋታ ላይ በሁሉ ረገድ ማንቸስተር ሲቲ እጅግ በጣም የተሻለ ቡድን እንደነበር ተመልክተናል በጨዋታው የመጀመሪያ ደቂቃዎች ላይ አምሪክ ላፖርትና ጆ ካንሴዮ ከሳታቸው ኳሶች በስተቀር የሳታቸው ኳሶች ወደ ጎልነት ቢቀየሩ ደግሞ ሲቲ ከዚህ በላይም በሆነ ልዩነት ነበር ጨዋታውን ያሸንፍ የነበረው በአጠቃላይ 9 ኢላማቸውን የጠበቁ ሙከራዎችን አድርጓል ማንቸስተር ሲቲ በዚህ ጨዋታ 21 ናቸው አጠቃላይ ሙከራዎቹ በውጤቱ በዚህ መልኩ መጠናቀቁን ተከትሎ ማንቸስተር ሲቲ ከ35 ጨዋታዎች 86 ነጥቦችን ሰብስቦ 68 የጎል ክፍያ ይዞ አንደኛ ደረጃ ላይ ነው የሚገኘው ኒውካስል ዩናይትድ በትናንትና ጨዋታ ላይ የተሸነፈው ቡድን ደግሞ 43 ነጥቦችና 21 ጎል ዕዳ ይዞ 13ኛ ደረጃ ላይ ተቀምጧል ቢያንስ በሊጉ መሰንበቱን ያረጋገጠ ቡድን ነው የሚመስለው እነዚህ ሁለት ቡድኖች ጨዋታቸውን ከማድረጋቸው አስቀድሞ ምናልባት በቀጣይ አመታት በሊጉ ለሻምፒዮንነት የሚፎካከሩና በዚህ ከነዳጅ ሽያጭ በተገኘ ገንዘብ ጡንቻቸውን ያፈረጠሙ በርከት ያሉ ተጫዋቾችንም የገዙ ናቸው ይሆናሉ በሚል ወይም ደግሞ ፔትሮ ደርቢ በኢን ዘ ፕሪሚየር ሊግ ያሉ ወይም ደግሞ በፕሪሚየር ሊጉ ላይ የሚታየው የነዳጅ ገንዘብ የወለደው ጦርን የደርቢ ስሜት በሚል ያነሱት ነው የሚገኙት በሌሎች ጨዋታዎች ደግሞ ዌስትሃም ከሜዳ ውጭ መውረዱ ያረጋገጠው ኖርዊች ሲቲን 4-0 ሲያሸንፍ ሳይድ ቤን ራህማ 12ኛውና 45ኛው ደቂቃ ላይ ጎል አስቆጥሯል ሚካኤል አንቶኒዮ ደግሞ 30ኛው ደቂቃ ላይ ሌላኛው ጎል ሲያስቆጥር ማኑኤል ላንዚኒ 65ኛው ደቂቃ ላይ ከፍጹም ቅጣት ምት ተጨማሪ ጎል አክሏል ሌስተር ሲቲ በሜዳው በኤቨርተን 2-1 ሲሸነፍ ቪታሊ ማይኮሬንኮ 6ኛው ደቂቃና ሜሰን ኦልጌት ደግሞ 30ኛው ደቂቃ ላይ የአሰልጣኝ ፍራንክ ላምፓርድ ኤቨርተንን ቡድን ጎሎች አስቆጥሯል ፓስተን ዳካ 11ኛው ደቂቃ ላይ ነው የሌስተር ሲቲን ከሽንፈት ያልታደገች ጎል ያስቆጥረው ኤቨርተን
ሁለት ተከታታይ ጨዋታዎችን ማሸነፉን ተከትሎ ከወራጅ ቀጠና ወጥቶ 16ኛ ደረጃ ላይ ነው የተቀመጠው። ምናልባት የማንቸስተር ሲቲን ከሱል ዩናይትድ ያደረጉት ጨዋታ ከተጠናቀቀ በኋላ አሰልጣኝ ፔፕ ጋርዲዮላ የሰጠው አስተያየት ነው ብዙዎችን እያነጋገረ የሚገኘው። እዚህ ሀገር ሁሉም የሊቨርፑል ደጋፊ ነው፣ ተመልካቹም የሚዲያውም በአጠቃላይ እዚህ እንግሊዝ እግር ኳስ ውስጥ ያሉ ሰዎች በሙሉ የሊቨርፑል ደጋፊዎች ናቸውና ይህ ደግሞ ስሜት የሚሰጥ አይደለም የሚል አስተያየቱን ከሰጠው በኋላ ሊቨርፑል በእርግጥ ትልቅ ታሪክ ያለው ቡድን ነው፣ ግን ይህ ትልቅ ታሪኩ በአውሮፓ መድረክ ላይ ነው። በእንግሊዝ ውድድሮች ወይም ደግሞ በዚህ በሊጉ ላይ ግን ሲሆን ያን ያክል የሚያኮራ ታሪክ የለው። ምክንያቱም በሰላሳ ዓመታት የፕሪሚየር ሊግ ቆይታው አንድ ጊዜ ብቻ ነው ዋንጫ ማንሳት የቻለው የሚል ሽሙጥ አዘል አስተያየትን ሰጥቷል። እና የቃላ ጦርነቱንም ለማስጀመር እየሞከረ ያለ ነው የሚመስለው ስፔናዊ አሰልጣኝ። ግን ፔፕ ጋርዲዮላ በእርግጥ ፕሪሚየር ሊጉ ብቻ የምንመለከት ከሆነና በዚህ በአዲስ ፎርማት ከመጣ በኋላ የምንመለከት ከሆነ ትክክል ነው። ከዛ ባሻገር ግን 19 ጊዜያት ያክል የሊግ ዋንጫን ማንሳት የቻለ በማንቸስተር ዩናይትድ ብቻ በዚህ የስኬት ታሪኩ የሚበለጥ ቡድን ነው እና ሊቨርፑልን በዚህ መጠን ማሳነሱ ትክክል አይደለም በሚል ብዙዎች ወቀሳ እያደረሱበት ነው የሚገኙት። ከዚህ ቀደምም እነዚህ ሁለት ቡድኖች ለዋንጫ በሚፎካከሩበት ጊዜ እና ተቀናቃኝነታቸው ባየለ ጊዜ ስለ ሊቨርፑል ተጫዋቾች አስተያየት እየሰጠ የቃላት ጦርነትን በሁለቱ አሰልጣኞች መካከል ለመጀመር ሲሞክር ተመልክተናል። እንደውም አንድ ወቅት ሳዲዮ ማኔ ዳይቭ በማድረግ የተካነ ተጫዋች ነው ወይም ደግሞ ሳይነኩት ፍጹም ሳጥን ክልል ውስጥ በመውደቅ ለቡድኑ የፍጹም ቅጣት ምት ለማስገኘት በማድረግ ወይም ደግሞ በመሞከሩ በኩል የተካነ ተጫዋች ነው በሚል ሴኔጋላዊ አጥቂ ሲወርፈው ነበር። አሁን ላይ የርገን ክሎፕ ለዚህ ምን አይነት ምላሽ ይሰጣሉ የሚለው ነገር ነው የሚጠበቀው። ቅዳሜ ዕለት እንደዚሁ ሊጉ ቀጥሎ ተደርጎ ነበር። በርከት ያሉ ጨዋታዎች ነበሩ የተደረጉት። ቼልሲና ወልቭስ ያደረጉት ጨዋታ ሮሜሎ ሉካኩ ሁለት ጎሎችን አስቆጥሮ ቼልሲ ሲመራ ቢቆይም ትሪንካውና ኮነር ኮዲ 79ኛውና 90ኛ ደቂቃ ላይ ባስቆጠሯቸው ጎሎች ወልቭስ የኋላ ነጥቦችን ይዞ ወጥቷል። ክሪስታል ፓላስ ዋትፎርድን 1-0 አሸንፏል። ዋትፎርድም ከሊጉ መውረዱን ያረጋገጠ ሌላኛው ቡድን ነው። አስቶን ቪላም ከሜዳ ውጭ በርሊን 3-1 አሸንፏል። ብሬንፈርድ ሳውዝሃምተንን 3-0 ሲያሸንፍ፣ ብራይተን ኤንድ ሆቭ አልቢዮን ቅድም ስናነሳ እንደነበረው ማንቸስተር ዩናይትድን 4-0 አሸንፏል። ሞሰስ ካይሴዶ፣ ማርክ ኩኩሬያ፣ ፓስካል ግሮስ እና ሊያንድሮ ትሮሳርድ በዚህ በሚያዝያ ወር የእንግሊዝ ፕሪሚየር ሊግ ኮከብ ተጫዋች ለመባል በእጩነት ከተያዙ ተጫዋች መካከል አንዱ ጎሎችን አስቆጥሯል። ቶተናምና ሊቨርፑል አንፊልድ ላይ ያደረጉት ጨዋታ ነበር። ይህ ጨዋታ የአሰልጣኝ አንቶኒዮ ኮንቴ ቡድን ቶተናም ሰኒንግሚን ባስቆጠረው ጎል ይመራ ነበር 1-0። ኋላ ላይ ግን ሉዊስ ዲያዝ በ74ኛው ደቂቃ ላይ ባስቆጠራት ጎል ሊቨርፑል አቻ ወጥቶ እንግዲህ በሊጉ የዋንጫ ፉክክር ውስጥ ጥቂት ያዳለጠበትን ወይም ደግሞ ጥቂት ወደ ኋላ ሸርተት ያለበትን ውጤት አስመዝግቧል። አሁንም ከማንቸስተር ሲቲ ጋር ያላቸው ልዩነት የሶስት ነጥቦች ልዩነት ብቻ ነው። በግብ ክፍያ ማንቸስተር ሲቲ ላቅ ባሉ የጎል ክፍያዎች ይበልጠዋል ሊቨርፑልን እና በቀጣይ በሁለቱ ቡድኖች የሚያደርጓቸው ጨዋታዎች ምን አይነት ውጤት ያስመዘግባሉ የሚለው ነገር የሚታይ ነው የሚሆነው። ምናልባት ፊት ሲቲ ቀጣይ ጨዋታው ፈታኝ ሳይሆን አይቀርም። ምክንያቱም ከወልቭስ ጋር ነው ከሜዳ ውጭ ጨዋታውን የሚያደርገው እና ወልቭስ ደግሞ ዘንድሮ ፈታኝ ቡድን እንደሆነ እየተመለከትን ነው የምንገኘው። በስፔን ላሊጋ 35ኛ ሳምንት የማድሪድ ደርቢ ትናንትና ምሽት ተደርጎ ነበር። አትሌቲኮ ማድሪድ ዋንዳ ሜትሮፖሊታኖ ላይ ሪያል ማድሪድን ገጥሞ 1-0 አሸንፏል። ያኒክ ፌሬራ ካራስኮ 40ኛው ደቂቃ ላይ ከፍጹም ቅጣት ምት የተገኘችውን ኳስ ነው ወደ ጎልነት የቀየራት። ሻምፒዮኑ ሪያል ማድሪድ ለዚህ አስቀድሞ ሻምፒዮን ለሆኑ ቡድኖች የሚሰጥ ክብር አለ አይደል? የተጋጣሚ ቡድን ተጫዋቾች ግራና ቀኝ ሆነው የሻምፒዮኑ ቡድን ተጫዋቾች ከመልበሻ ክፍል ሲወጡ እያጨበጨቡ ይቀበሏቸው ነበር። ግን አትሌቲኮ ማድሪዶች ካለን ተቀናቃኝነት አንጻር ይህንን ነገር ለሪያል ማድሪድ አናደርግም በሚል እንደዚሁ ከጨዋታው መጀመር አስቀድሞ ያን ነገር አላደረጉም። በዚህ ጨዋታ ላይ ከግብ ጠባቂው ኩርቷ ጀምሮ ለበርካታ ተጫዋቾቹ ሪያል ማድሪድ እረፍት ሰጥቶ ነበር። አሰልጣኝ ካርሎ አንቸሎቲ ቲቧ ኩርቷን፣ ሉካ ሞድሪች፣ እንደ ካሪም ቤንዜማ ያሉ ተጫዋቾችን በመጀመሪያው አሰላለፍ ውስጥ አላስገቡም ነበር። ቢሆንም 1-0 ነው የተሸነፉት። በጨዋታ ብልጫም አትሌቲኮ ማድሪድ በተለየ ሁኔታ ነበር፣ በተለየ የጨዋታ አቀራረብ ነበር ቀርቦ የነበረው። የሪያል ማድሪድ ተጫዋቾችን ፕሬስ አድርገው ነበር ለመጫወት ሲሞክሩ የነበሩት። አትሌቲኮ ማድሪድ ከ2016 በኋላ ሪያል ማድሪድን በላሊጋ ያሸነፈበት ውጤት ተመዝግቧል። 64 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። ሪያል ቤቲስ በ58 ነጥቦች ይከተሏል። ቪያሪያል እና ሴቪያ ያደረጉት ጨዋታ 1-1 ሲጠናቀቅ ሄታፌና ራዮ ቫይካኖ 0-0 ጨዋታቸውን አጠናቋል። ኢስፓኞልና ኦሳሱናም ደግሞ በተመሳይ 1-1 ነው ጨዋታቸውን ያጠናቀቁት። በጣሊያን ሴሪያም እንደዚሁ የተለያዩ ጨዋታዎች ተደርገው ነበረ። ትናንትና ከሜዳ ውጭ ከሄላስ ቬሮና ጋር የተጫወተው ኤሲ ሚላን 3-1 አሸንፏል። በዚህ ጨዋታ ላይ ሳንድሮ ቶናሊ 45ኛውና 50ኛው ደቂቃ ላይ ሁለት ጎሎችን ሲያስቆጠር ለሁለቱ ጎሎች መገኘት ራፋኤል ሊያዮ ኳሱን አመሻሽቶ አቀብሏል። አሌሳንድሮ ፍሎሬንዚ ነው 86ኛው ደቂቃ ላይ ጎል ያስቆጠረው።
በሌሎች ጨዋታዎች አታላንታ እንደዚህ ስፒጂያን ከሜዳው 3 ለ1 አሸንፏል። በተመሳሳይ ሚላን አሁንም በ80 ነጥቦች ሊጉን እየመራ ነው የሚገኘው። አርብ ምሽት ኢምፖሊን በጣም በአዝናኝ በነበረ ጨዋታ 4-2 አሸንፎ ኢንተር ሚላን በ78 ነጥብ ይከተላል። እነዚህ ሁለት ቡድኖች ሁለት ጨዋታዎች ብቻ ናቸው የሚቀሩት። በ7 ነጥቦች 3 ጨዋታዎች ናቸው የሚቀሯቸው። በ7 ነጥቦች ርቀት ናፖሊ ይከተላቸዋል። አንድ ሁለት አጫጭር ጉዳዮችን ለማሳተክል ፊፋ የአልጄሪያ ያቀረበችውን ከካሜሩን ጋር ድጋሚ የዓለም ዋንጫ ማጣሪያ የጥሎ ማለፍ የመልስ ጨዋታ የላድርግ ጥያቄ ውድቅ አድርጎታል። እንደውም አገሪቱን እንደቀጣት ሁሉ እናስታውሳለን አይደል? አሁን ላይ ግን ያው ይህንን ጥያቄዋንም እንደዚህ ውድቅ አድርጓል። ካሜሩን በካታሩ የዓለም ዋንጫ ላይ የምንመለከታት አገር እንደሆነች ከወዲሁ ተረጋግጧል። ማሊ የቀድሞው ተከላካዩ ኤሪክ ሴኮቼሌን የብሔራዊ ቡድኑ አሰልጣኝ አድርጋ ሾማለች። የ44 ዓመቱ አሰልጣኝ ኮትዲቯር ተወልዶ የተጫዋችነት ዘመኑን በሙሉ ፈረንሳይ ውስጥ አሳልፎ ለማሊ ብሔራዊ ቡድን 5 ጊዜ ብቻ የተጫወተው ነው እና መሐመድ ማጋሱባን ያሰናበተችው ማሊ ምናልባት በዚህኛው አሰልጣኝ ስር ምን አይነት ውጤት ታስመዝግባለች የሚለው ነገር በቀጣይ የሚታይ ነው የሚሆነው። ገርነት ሮር የቀድሞው የናይጄሪያ ብሔራዊ ቡድን አሰልጣኝ የዚህ ቡድን አሰልጣኝ ይሆናሉ ተብሎ ነበር ሲጠበቅ የነበረው። የፈረንሳይ ሊግ የ2020-21 የበጀት ጉድለቱ 645 ሚሊዮን ዩሮ እንደደረሰ አሳውቋል። ከ2019-20 የውድድር ዘመን ጋር ሲነጻጸር የ140% ጭማሪ አሳይቷል እና ምን ያክል የፈረንሳይ ክለቦች በዚህ በኮቪድ ምክንያት እየተመታ ኢኮኖሚያቸው እስካሁን ድረስ ማገገም አለመቻሉ እየታየ ነው የሚገኘው። የስቴዲየም ገቢ ደግሞ ባለፈው የውድድር ዘመን በ95% ቀንሶ አዳነ 7.5 ሚሊዮን ዩሮ ብቻ ነው አጠቃላይ ሁሉም የፈረንሳይ ክለቦች ያገኙት። የስቴዲየም ገቢ ተደምሮ 7.5 ሚሊዮን ዩሮ ብቻ ነው እና እነ ፓሪስ ሳን ዠርመን ምናልባት የባለሀብቶቻቸው ገንዘብ ካልሆነ በስተቀረ ከሚያገኙት ንጹህ ገንዘብ ከሌሎቹ ቡድኖች ጋር ሊፎካከሩ የሚችሉበት እድል ጠባብ እንደሆነ ነው እየተነገረ የሚገኘው። የኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት ጨዋታዎች ከቅዳሜ ጀምሮ ነበሩ ሲደረጉ የነበሩት። ትላንትና 3 ጨዋታዎች ተደርጓል። እንግዲህ ባህር ዳር ላይ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እና አጠቃላይ አወዳዳሪው አካል በአወጣው የፕሮግራም መርሃ ግብር መሰረት በቀን 3 ጨዋታዎች ናቸው ለሁለት ቀናት የሚደረጉት። ከዛ በኋላ በመጨረሻው የጨዋታ መርሃ ግብር ማከናወኛ ቀን 2 ጨዋታ ነው የሚደረገው። ምክንያቱም አንድ የጨዋታ መርሃ ግብር ሳምንት 8 ጨዋታዎችን ነው የሚያስተናግደው 16 ቡድኖች እንደመኖራቸው መጠን። ስለዚህ በመጀመሪያዎቹ 2 ቀናት 3-3 በጨዋታዎች ከዛ በኋላ 2 ጨዋታ እንዲደረግ ነው ካልተቀየረ በስተቀር እስካሁን ድረስ የወጣው ፕሮግራም ወይም ደግሞ እስካሁን ድረስ የወጣው የጨዋታ መርሃ ግብር የሚያሳየው። ትናንትናም እንደዚህ 3 ጨዋታዎች ተደረገው ነበር። ረፋድ 4 ሰዓት ላይ ሰበታ ከተማ ከሐዋሳ ከተማ ጋር ያደረጉት ጨዋታ 0-0 ተጠናቋል። ምናልባት በዚህ ጨዋታ ላይ ሰበታ ከተማዎች እድለኞች አልነበሩም ብሎ መናገር ይቻላል። ከመጀመሪያው የጨዋታ ደቂቃ ጀምሮ በሐዋሳ ከተማን ተጭነው በመጫወት በርከት ያሉ የጎል እድሎችን ፈጥረው ነበር። ለግብ የቀረቡባቸው አጋጣሚዎች ጥቂት የሚባሉ አልነበሩም። ግን የሐዋሳው ከተማው ግብ ጠባቂ ዳግም በድንቅ የሚባል ብቃት አሳይቶ ከዛ ባሻገር ደግሞ የሰበታ ከተማ ተጫዋቾች ያጨራረስ ድክመትና ችግርም የታየባቸው አጋጣሚዎች ተፈጥረው ሰበታ ከተማዎች ጎል ሳያስቆጥሩ ቀርተዋል። ሐዋሳ ከተማም እርግጥ ያን ያክል አስፈሪ የሚባሉ ባይሆንም ጥቂት የሚባሉ እድሎችን ፈጥረው ነበር። እነዛ እድሎች ወደ ጎልነት መቀየር አልቻሉም። ግን የሰበታ ከተማ ይህንን ነጥብ በሊጉ ለመሰንበት እያደረገ ከሚገኘው ጥረት አንጻር ይህንን ነጥብ እጅግ በጣም መፈለጉ ከዛ ባሻገርም ደግሞ ቢያንስ በአዳማ ላይ የነበረው ስኬታማ ያልሆነ ጉዞውን አጠቃላይ ደግሞ በውድድር ዘመን የነበረውን ደካማ የሚባለውን ጉዞውን ለማስተካከልና በባህር ዳር በሚኖሩ የቀጣይ ሳምንታት ቆይታው ነጥቦችን በመሰብሰብ በሊጉ የመሰንበቻ እድሉን ለማስፋት ምክንያቱም በሱ ውጤት ላይ ብቻ የተመረኮዘ አይደለም የሆነው ከዚህ በኋላ የሚኖረው የሰበታ ከተማ በሊጉ የመሰንበት ጉዳይ። ሌሎች ክለቦችም ከሱ በላይ ያሉ ቡድኖችም በነጥቦች እየራቁት ነው የሚገኙት። ይህንን ልዩነት ማጥበብ ይኖርበታል። ሌሎቹ ነጥብ መጣል ይጠበቅባቸዋል ይህንንም ለማድረግ። ከዛ ባሻገር ደግሞ ከራሱም ደግሞ የሚጠበቀው ትልቁ ነገር ነጥቦችን መሰብሰብ መቻል ነው። ቡድኑ በብዙ አለመረጋ ጋቶች ውስጥ ሲያልፍ ተመልክተናል አይደል? በዚህኛው ውድድር ዘመን በአሰልጣኞችን ሲቀያየር ተመልክተናል። ተጫዋቾች ሲመጡ ተመልክተናል። በእነዚህ ተጫዋቾች ከደሞዝ ጋር በተያያዘ ከጥቅማጥቅም ጋር በተያያዘ ብዙ ጥያቄዎችን ሲያነሱ ነበር። ሜዳ ላይ ያለውን ውጤት ብያው ከሜዳ ውጭ ያለውን የቡድኑን አለመረጋጋት የሚያሳይ ከዛ ባሻገርም ደግሞ ፍጹም ደካማ የሚባል እንቅስቃሴ እንደነበር ተመልክተናል እና ትናንትና ቢያንስ ሊጉ ከዚህ በኋላ በሚኖሩት አዳማ ላይ በሚኖረው የመጨረሻዎቹ ሳምንታት ቆይታ ሰበታ ከተማ ምን አይነት ውጤት ያስመዘግባል የሚለው ነገር የደጋፊዎቹ ብቻ ሳይሆን አጠቃላይ የስፖርቱ ቤተሰቡም ትኩረት ነበር የሆነ የነበረው። ግን ትናንትና ያደረገውን ጨዋታ በተወሰነ ደረጃ እድለቢስም ነው። በአንዳንድ ምክንያቶች ደግሞ
በዮ የራሱን ተጫዋቾች ደግሞ ያጨራረስ ድክመት ታክለውበት ጨዋታውን 0-0 አጠናቋል። ሐዋሳ ከተማ ምናልባት በሊጉ አብዛኛው ክፍለ ጊዜ በዚህ በዋንጫ ፍክክር ውስጥ ይገኛ ነበር ቡድን እንደሆነ ተመልክተናል። ግን ደግሞ ያለፉትን ሁለት ተከታታይ ጨዋታዎች ሽንፈት የገጠመው ቡድን ሆኖ ነው የተመለከትነው። ያሰልጣኝ ዘራይ ሙሉ ቡድን በወሰን ተጫዋቾቹ ጉዳት እና ያቆመው ረድ እየታመሰ የሚገኝ ቡድን እንደሆነ ያየን ነው የምንገኘው እና በትላንትናው ጨዋታ ላይም ያው ቀደም ስናነሳ እንደነበረው የሰበታ ከተማ ተጫዋቾች ያጨራረስ ችግርና አንዳንድ ደካማ ምሳሌዎችና የግብ ጠባቂም ደግሞ ጥንካሬ ታክሎበት ሐዋሳ ከተማ ሳይሸነፍ ይህንን ጨዋታ ወጥቷል እንጂ አጠቃላይ ሰሞነኛ ያቋም ወረዱ ናልባት ኮዲሁ ከዋንጫ ፉክክሩ ያራቀው ከዋንጫ ፉክክሩ ብቻ ሳይሆን በቀጣዩ ውድድር ዘመን በካፍ ኮንፌዴሬሽን ዋንጫ ላይ የሚሳተፈውን ክለብ ይዞ የሚያጠናቀቀውን ደረጃ የሁለተኛ ደረጃ የሱንም ደረጃ ይዞ ለማጠናቀቅ የሚደረገውን ፉክክር ኮዲው ያራቀው እንዳይገኝ ያሰጋል። አሁን ቡድኑ 22 ነጥቦችን ሰብስቦ ከ22 ጨዋታዎች 35 ነጥቦችን ሰብስቧል። አንድ ግብ ክፍያ ብቻ ነው ያለው ሐዋሳ ከተማና የግብ ክፍያም የሚኖርህ የግብ መጣንም ማታር ያረጋል ወይ ደግሞ ዋጋ አለው በዚህ በሁለቱም ፉክክሮች ላይ በዋንጫ ፉክክር ውስጥም ሆነ ከዋንጫ ፉክክሩ ደግሞ ባሻገር በዚህ በካፍ ኮንፌዴሬሽን ዋንጫ ላይ በሚደረገው ፉክክር ለዛ ውድድር ተሳታፊነት በሚደረገው ፉክክር ላይ የምትይዘው የጎል መጠን ዋጋ አለውና ሐዋሳ ከተማ ነጥቦችን እያጣ እንደዚሁም ደግሞ ጨዋታዎችንም እንደዚሁ እየተሸነፈን የሚገኘው የትናንትናው ጨዋታ ውጤቱ በዛ መልኩ መጠናቀቁን ተከትሎ ሰበታ ከተማ 14 ነጥቦችን ይዟል ከ22 ጨዋታዎች እዛው 16ኛ ደረጃ ላይ የሚገኘው። ከሱ በላይ የሚገኙት ጅማ አባ ጅፋርና አዲስ አበባ ከተማ ዘወረጭ ቀጠና ውስጥ የሚገኙ እንኳን ቡድኖች 19 እና 21 ነጥቦች ናቸው ያሉት። በመካከላቸው የ5 እና የ7 ነጥቦች ልዩነት አለ። ከወረጭ ቀጠናው አንድ ደረጃ ፈቅ ብሎ ከሚገኘው ጅማ አባ ድሬዳዋ ከተማ ደግሞ የ10 ነጥብ ልዩነት አለውና ይህንን ሰፋ ያለ ልዩነት እንዴት ያጠባዋል የሚለው ነገር ነው በቀጣይ የሚታየው። ሐዋሳ ከተማ ደግሞ ቅድም ስናነሳ እንደነበረው ከወዲሁ ከቅዱስ ጊዮርጊስ ጋር ያለው የነጥብ ልዩነት ወደ 15 ሰፍቷልና ይህንስ የነጥብ ልዩነት እንዴት ማጥበብ ይችላል? ከሁለተኛ ደረጃ ላይ ከሚገኘው ፋሲል ከነማ ጋር ያውም ፋሲል ከነማ ዛሬ የሚጫወት ሆኖ የሁለት ነጥብ ልዩነት አለውና ሐዋሳ ከተማ በቀጣይ የሚኖሩት ጨዋታዎች ላይ በፍጥነት ወደ ማሸነፍ በፍጥነት ወደ ውጤት ማግኘት መንገዱ መመለስ ይጠበቅበታል። ቢያንስ ይሄኛው ውድድር ዘመን ዋጋ ያለው ደረጃ ይዞ ለማጠናቀቅ የሚያስብ ከሆነ ማለት ነው። 7 ሰዓት ላይ ደግሞ የተደረገው የሊጉ መሪ ቅዱስ ጊዮርጊስና አዳማ ከተማ ያደረጉት ጨዋታ በቅዱስ ጊዮርጊስ 1-0 አሸናፊነት ተጠናቋል። ይህ ጨዋታ ሁለት ወዳጅ ሆኑ ከተጫዋችነት ዘመን ጀምሮ በአሰልጣኝነትም ረጅም ዓመታት አብረው በአንድ ክለብ የሰሩት ዘሪው ሸንገታና ፋሲል ተካልኝን ያገናኘ ጨዋታ ነው። ዘሪሁን ሸንገታ አሁን በቅዱስ ጊዮርጊስ ቤት በዋና አሰልጣኝነት እያገለገለ እንደሆነ ይታወቃል። ፋሲል ተካልኝ ደግሞ አዳማ ከተማን እያሰለጠንም የሚገኝ አሰልጣኝ ነው። ከአዳማ ከተማ በፊት በባህር ዳር ከተማና በኢትዮጵያ ብሔራዊ ቡድን እንደዚሁ ሲያሰለጥን እናውቀዋለን። ቅዱስ ጊዮርጊስን ከለቀቀ በኋላ ምናልባት ቅዱስ ጊዮርጊስ ለመጨረሻ ጊዜ የሊጉን ዋንጫ ሲያነሳ እነዚህ ሁለት አሰልጣኞች እዛው ቅዱስ ጊዮርጊስ ቤት በአሰልጣኝ ቡድን ውስጥ የነበሩ አሰልጣኞች እንደሆኑ እናውቃለን። ትላንትና ግን ቢያንስ ለ90 ደቂቃ ይሄ የአመታት ወዳጅነታቸው ሳይኖር ቀርቶ ተጋጣሚ ሆነው አንዳቸው አንዳቸውን ለማሸነፍ ነበር ጥረት ሲያደርጉ የነበረው። ይህ ጨዋታ ቅዱስ ጊዮርጊስ 1-0 ሲያሸነፍ 3ኛው ደቂቃ ላይ ነው ከነአን ማርከናህ ጎል ያስቆጠረው። ይህች ኳስ ዘንድሮ ቅዱስ ጊዮርጊስ ጎል ከሚያገኝባቸው መንገዶች መካከል አንዱ በሆነው ከቆመ ኳስ የተገኘ ኳስ ነው። ምናልባት ይህች ኳስ ሄኖክ አዱኛ ያሻመውን ኳስ አማኑኤል ገብረ ሚካኤል በግንባሩ ገጭቶት ከነአን ማርከናህ በፍጥነት ደርሶ ነው እንደዚሁ በግንባሩ ገጭቶ ጎል ያስቆጠረው። የቀድሞ ቡድኑ ላይ ነው ከነአን ማርከናህ ጎል ያስቆጠረው። ከዚህ በኋላ ምናልባት የሚጠብቀው ጨዋታውን ሲከታተል የነበረው አብዛኛውም የእግር ኳስ ቤተሰብ ይጠብቅ የነበረው ብዙ ጎሎች የሚኖሩበት አዳማ ከተማም አጸፋ ለመስጠት እንቅስቃሴ የሚያደርግበት ቅዱስ ጊዮርጊስም ተጨማሪ ጎሎችን ለማስቆጠር ጥረት ያደርጋል ተብሎ የሚታሰብበት አይነት ጨዋታ ነበር። ግን ቅዱስ ጊዮርጊስ ሰሞነኛ ደግሞ ምንም እንኳን የውጤት መንገዱ ጥሩ ቢሆንም ወሳኝ የሚባሉ ተጫዋቾቹ በጉዳት ምክንያት እየተሰለፉለት አይደለም የሚገኙት። ለምሳሌ እስማኤል ኦሮዋጎሮ በተለይ በሊጉ የመጀመሪያው ዙር ቅዱስ ጊዮርጊስ የሊጉ መሪነት ሲረከብ ከዛ ባሻገር ደግሞ ጨዋታዎችን ባሸነፈባቸውና ቢያንስ ነጥብ ይዞ በወጣባቸው ጨዋታዎች ላይ የዚህ ተጓዥ አጥቂ አስተዋጽኦ ምን ያክል ትልቅ እንደነበር እናስታውሳለን። 10 ጎሎችን ነበር አስቆጥሮ የነበረው። ግን ከዚህ የሊጉ የመጀመሪያው አጋማሽ ተጠናቆ ሁለተኛው ዙር ሲጀመር ግን የተጫዋች አልነበረም። እስካሁን ድረስ ለ7 ጨዋታዎች ያክል
በቅዱስ ጊዮርጊስ መለያ አልተመለከትነውም። በጉዳት ምክንያት የተጫዋች ሰባ ያለፉት ሰባት ጨዋታዎች አልፈውታል። የሊጉን ኮከብ ጎል አስቆጣሪነትም በርቀት ይመራ የነበረ ተጫዋች ነበር። አሁን ላይ ሌሎች ተጫዋቾች እየደረሱበት ነው የሚገኙት። የአዲስ አበባ ከተማ አጥቂ ሪችሞንዶ ዶንጎ፣ ከዛ ባሻገር ነይገዙ ቦጋ ላይ እየደረሱበት ነው። የኢትዮጵያ ቡና አጥቂ አቡበከር ናስርም በአንድ ጎል አንሶ ነው የተቀመጠው እና በዚህ በኮከብ ጎል አግቢነት ፉክክር ውስጥም ሌሎች ተጫዋቾች እየደረሱበት ነው የሚገኙት። ከዛ ባሻገር ሌሎችም ተጫዋቾች ወሳኝ የሚባሉ ተጫዋቾቹን በጉዳት ምክንያት እያጣ ነው የሚገኘው ይሄ ቡድን። በትናንትናው ጨዋታ ላይ ምናልባት ዘንድሮ በቅዱስ ጊዮርጊስ የውጤት ጉዞ ውስጥ ትልቅ ድርሻ ወይም ደግሞ ትልቅ አበርክቶ ያለው ጋቶች ፓኖም አልነበረም በትናንትናው ጨዋታ ላይ፣ ሌሎችም ተጫዋቾች አልነበሩም እና ጥቂት ስኳዱ የሳሳውን ስብስብ ያው ቡድኑ ምን ያክል የስኳድ ስፋት እንዳለው ስፋትና ጥልቀት እንዳለው የምትመለከተው ከናን ማርከናህን የመስመር አጥቂ አድርጎ ለማጫወት የማይቸገር አይነት ቡድን ነበር እና በትናንትናው ጨዋታ ላይ ተቸግሮ ነበር። በአዳማ ከተማ ተፈትኗል ቅዱስ ጊዮርጊስ። አዳማ ከተሞች ጎል ከተቆጠረባቸው በኋላ በተደጋጋሚ ወደ ተጋጣሚያቸው ጎል ክልል በመሄድ የጎል ሙከራዎችን ሲያደርጉ ነበር። እንደውም በአንድ አጋጣሚ ከአንድ የአዳማ ከተማ ተጫዋች ከቻርልስ ሉኳጎ ጋር ተገናኝቶ አንድ ላንድ ተገናኝቶ ቻርልስ ሉኳጎ ያመከነው ኳስ ነበር። ከዛ ባሻገር ተደጋጋሚ እነዳዋ ቴሳ ከሳጥን ውጭም ሆነ እዛው ሳጥን ውስጥ ሲሞክሯቸው የነበሩ ኳሶች ነበሩ፣ ኢላማቸውን ሳይጠብቁ የቀሩ። እንደዚሁም ደግሞ ግብ ጠባቂው ቻርለስ ያደናቸው የነበሩ ኳሶች ነበሩ እና ቅዱስ ጊዮርጊስ ትላንትና አስቀድሞ ጎል ማስቆጠሩ እና ግብ ጠባቂው ቻርለስ እጅግ በጣም ድንቅ የሚባል ብቃቱን ማሳየቱ ጠቅሞት ከዚህ ጨዋታ 3 ነጥብ ይዞ ወጥቷል። አጠቃላይ ደግሞ የነጥቦች ድምሩንም 50 ደርሶ ሊጉን እንግዲህ እየመራ ነው የሚገኘው በ50 ነጥቦች እና በ32 ንጹህ ጎሎች። እስካሁን ድረስ 39 ጎሎችን አስቆጥሯል በሊጉ 7 ጎሎች ብቻ ናቸው የተቆጠሩበት። ይህ በጣም አስደናቂ የሚባል ጉዞን ነው የሚያሳየው። ቡድኑ በሊጉ ምርጡ የሚባል የማጥቃት ቡድን ነው፣ ምርጡ የሚባልም ደግሞ የተከላካይ ክፍል ያለው ቡድን ነው። ይህ ቡድን ምኞት ደበበና ፍሬምፖንግ ሜንሱ ጥሩ የሚባል የመሀል ተከላካይ ጥምረትን ነው በዘንድሮ የውድድር ዓመት እያሳዩ ነው የሚገኙት እና አጠቃላይም ደግሞ ግብ ጠባቂም ደግሞ ያለው ብቃት እጅግ በጣም አስደናቂ መሆኑ ፈረሰኞቹ ምናልባት ለ14ኛ የሊግ ሻምፒዮንነታቸው ያንደረደራቸው ነው የሚገኘው። ተከታያቸው ፋሲል ከነማ ዛሬ የሚያስመዘገበው ውጤት ምንም ይሁን ምን ቢያንስ በመካከላቸው ያለው የነጥቦች ልዩነት ባለ 2 አሃዝ ነው የሚሆነው። ዛሬ ፋሲል ካሸነፈ ወደ 10 ነው ዝቅ የሚለው። ፋሲል ደግሞ እንደዚህ ውጤት ማያገኝ ከሆነ አሁን ያለው የ13 ነጥብ ልዩነት ወይ ወደ 12 ዝቅ ይላል፣ ካልሆነም ደግሞ ወደ ያው 13 ነጥብ ላይ ሆኖ ነው የሚቀረው። ሌላኛው ደግሞ ጨዋታ ወላይታ ድቻን ከባህር ዳር ከተማ ያገናኘ ጨዋታ ነው። ቅዝቅዝ ብሎ የጀመረ ጨዋታ ነበር። ይህ ጨዋታ ምናልባት ባህር ዳር ከተማ አዳማ ላይ በነበረው ቆይታ ደካማ የሚባል ብቃት ማሳየቱን ተከትሎ በደጋፊዎቹ ዘንድ ጥቂት ቅሬታ እያስነሳ ነው የሚገኘው። ማህበራዊ ሚዲያዎችም ላይ አንዳንድ ደጋፊዎች በአሰልጣኙ ላይ ጫናዎችን የሚያሳድሩ አስተያየቶችን ሲሰጡ እንመለከታለን። ከዛ ባሻገር ደግሞ ያው በተለያዩ ቦታዎችም ላይ እንደዚሁ ደጋፊዎቹ ደስተኞች እንዳሉ የሚገልጹበት አይነት ውጤት ነበር ሲመዘገብ የነበረው። ግን ትናንትና በደማቅ የደጋፊዎቹ ድባብ ታጅቦ ነበሩ ባህር ዳር ከተማ ይህንን ጨዋታ አድርጎ የነበረው። ወላይታ ድቻም በዚህ ቢያንስ በዋንጫ ፉክክር ውስጥ አሉበት ብለን ልንጠራቸው ከምንችላቸው ቡድኖች መካከል አንዱ ነው። ከዛ ባሻገርም ደግሞ የዚህ ሁለተኛ ደረጃን ይዞ ለማጠናቀቅ እየተፎካከሩ ከሚገኙ ቡድኖች መካከል አንዱ ነው እና የትላንትናውን ጨዋታ ነጥብ ይፈልገው ነበረ። ባህር ዳር ከተማ ደግሞ በፍጥነት ወደ አሸናፊነት መንገዱ ለመመለስ እና ቅሬታ የተፈጠረባቸውን ደጋፊዎችንም ለማስደሰት ደረጃውንም ደግሞ ለማሻሻል ነበር ይህንን ጨዋታ አድርጎ የነበረው። በባህር ዳር ከተማ ተጫዋቾች በኩል ጥድፊያ እንመለከት ነበር ከጨዋታው ጅምር ጀምሮ ወደ ተጋጣሚ ጎል ክልል ለመሄድና ጎሎችን ለማስቆጠር ጥድፊያ እንመለከት ነበር። ግን አጠቃላይ እንቅስቃሴያቸው ሳይሳካላቸው ቀርቶ ጨዋታው በዛ ውጤት ተጠናቋል። 0-0 በሆነ ውጤት ተጠናቋል። ምናልባት ጨዋታው በዛ መልኩ መጠናቀቁን ተከትሎ እነዚህ ሁለት ቡድኖች የነበራቸው የነጥብ ድምሮች ላይ አንዳንድ ነጥብ ነው የጨመሩት። ወላይታ ድቻ ከ22 ጨዋታዎች 35 ነጥቦችን ሰብስቧል። 2 የጎል ክፍያ ይዞ 3ኛ ደረጃ ላይ ተቀምጧል። ከዛ ባሻገር ደግሞ ባህር ዳር ከተማ ከ22 ጨዋታዎች 26 ነጥቦችን ነው የሰበሰበው። 2 የጎል ክፍያ አለው። ልክ እንደ ትናንትና ተጋጣሚ ሁሉ 10ኛ ደረጃ ላይ ነው የተቀመጠው እና ምናልባት ያለው የነጥብ ድምር ምንም እንኳን ለጊዜውም ቢሆን ከዚህ ከወራጅ ቀጠናው ያራቀው ቢመስልም ከታች ያሉት ቡድኖች ውጤቶችን እያስመዘገቡ የሚመጡ ከሆነና ባህር ዳር ከተማ ደግሞ ውጤቶችን በቶሎ ማግኘት የማይችል ከሆነ የወራጅነት ስጋት እንደማይደቀንበት ምንም አይነት ማረጋገጫ ልትሰጥ አትችልም። ትላንትና የተደረጉ ጨዋታዎች እነዚህ ናቸው። ቅዳሜ ጅማ አባጅፋር አርባ ምንጭ ከተማን ገጥሞ 2-1 ሲያሸንፍ ዳዊት ፍቃዱና ዮብ አለማየሁ የጅማ አባጅፋርን ጎሎች አስቆጥሯል። አሸናፊ ኤልያስ
29ኛው ደቂቃ ላይ አርባ ምንጭ ከተማን ቀዳሚ አድርጎ ነበር ግን ኋላ ላይ ነው ጎሎች ተቆጥረው ጅማ አባጅፋርን ጨዋታ አሸናፊ ሆኖ ቢጅስ ጨዋታ ለአርባ ምንጭ 3ኛ ተከታታይ ሽንፈቱ ሆኗል። ጅማ አባጅፋር ደግሞ 2ኛ ተከታታይ ድሉን አስመዝግቦ በሊጉ ለመሰንበት የሚያደርገውን ጥረት በውጤት ያጀበ ነው የሚገኘው። ኢትዮጵያ ቡናና ድሬዳዋ ከተማ ያደረጉት ጨዋታ ሄኖክ አየለ 12ኛው ደቂቃ ላይ ባስቆጠረው ጎል ድሬዳዋ ከተማ መሪ ቢሆንበትም በዚህ ጨዋታ አቡበከር ናስር 35ኛው እና 52ኛው ደቂቃ ላይ ጎሎችን አስቆጥሮ ኢትዮጵያ ቡናን አሸናፊ አድርጓል። 52ኛው ደቂቃ ላይ አቡበከር ናስር አስቆጠራት ጎል ከፍጹም ቅጣት ምት የተገኘች ኳስ ነች። ሀዲያ ሆሳዕናና መከላከያ ያደረጉት ጨዋታ ደግሞ በመከላከያ 2-1 አሸናፊነት ሲጠናቀቅ እስራኤል ሸቱና አዲስ ዋቱላ 9ኛው እና 55ኛው ደቂቃ ላይ ጎሎችን አስቆጥረው በእንግዲህ መከላከያ ከዚህ ጨዋታ 3 ነጥብ እንዲያገኝ አድርጓል። ሀብታሙ ተደሰ 77ኛው ደቂቃ ላይ የሀዲያ ሆሳዕናን ከሽንፈት ያልታደገች ጎል 77ኛው ደቂቃ ላይ አስቆጥሯል። ዛሬም እንደዚሁ ጨዋታዎች ቀጥለው ይደረጋሉ። ሲዳማ ቡና ከፋሲል ከነማ ጋር ረፋድ 4 ሰዓት ላይ የሚያደርጉት ጨዋታ ይኖራል። ወልቂጤ ከተማና አዲስ አበባ ከተማ ደግሞ 10 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ሲዳማ ቡናና ፋሲል ከነማ የሚያደርጉት ጨዋታ ምናልባት የዚህ 22ኛው ሳምንት መርሃ ግብር ተጠባቂው ጨዋታ ወይም ደግሞ ትልቅ ትኩረት ሊያገኝ የሚገባው ጨዋታ ነው ብሎ መናገር ይቻላል። ምክንያቱም ፋሲል ከነማ 37 ነጥቦችንና 16 ጎሎችን ይዞ ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ሲዳማ ቡና ደግሞ በአንጻሩ 34 ነጥቦችና 9 ጎሎችን ይዞ አምስተኛ ደረጃ ላይ ነው የተቀመጠው። በሁለቱ ቡድኖች መካከል የ3 ነጥብ ልዩነት ብቻ ነው ያለው እና ምናልባት መሸናነፍ በደረጃ ሰንጠረዡ ላይ ጉልህ የሆነ ልዩነት ሊያስከትል ይችላል። ሲዳማ ቡና የአሰልጣኝ ገብረንናይ ቡድን በቅዱስ ጊዮርጊስ የተሸነፈበትና ከአዳማ ከተማ ጋር አንድ ለአንድ የተለያየበት ጨዋታን በስተቀር አሁንም በሊጉ የላይኛው እርከን ላይ ለዋንጫ አሊያም ደግሞ ለሁለተኛ ደረጃነት ወይም ሁለተኛ ደረጃን ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ የሚገኝ ቡድን ነው። ይህንን ጨዋታ የሚያሸንፍ ከሆነ ከፋሲል ከነማ እኩል 37 ነጥቦችን ይይዛል። ፋሲል ከነማ ደግሞ የአሰልጣኝ ኃይሉ ነጋሽ ቡድን በአዲሱ አሰልጣኝ ስር እጅግ በጣም መሻሻልን እያሳየ የሚገኝ ቡድን ነው። ለውጥ ካስከተለው በወልቂጤ ከተማ 2-1 ከተሸነፈበት ጨዋታ በኋላ ጅማ አባጅፋር 2-1፣ አርባ ምንጭ ከተማን 1-0 አሸንፏል። ወላይታ ድቻን 3-1 ሲያሸንፍ ከአዲስ አበባ ከተማ ጋር ደግሞ 2-2 የተለያየበት ጨዋታ በመሀል የተመዘገበ ውጤት ነው። ይህንን ጨዋታ የሚያሸንፍ ከሆነ ቅድም ስናነሳ እንደነበረው ከሊጉ መሪ ከቅዱስ ጊዮርጊስ ጋር ያለው የነጥብ ልዩነት ወደ 10 ዝቅ ይላል።